እሺ ልጆች፣ አሁን ደግሞ ኢትዮጵስ ጣፋጭ ተረቷን የምትነግረን ሰዓት ደርሷል። በዛሬው የኢትዮጵስ ጣፋጭ ተረት እንግዲህ ኢትዮጵስ የምትነግረን ስለ አስማተኛው ማሰሮ ነው። ማሰሮ ታውቃላችሁ ልጆች? ብዙ ልጆች ታውቃላችሁ። ማሰሮ ማለት እንግዲህ ትንሽዬ እንስራ ወይም ገንቦ ማለት ነው። ልጆች፣ ኢትዮጵስ የምትነግረንን ተረት በደንብ እንከታተል። ከዛ በኋላ ስለምን እንደምትነግረን እንወቅ። ከታሪኩ መልእክቱን እንረዳ። ለቤተሰቦቻችን ለጓደኞቻችን እንንገራቸው። አሁን ወደ ኢትዮጵስ ጣፋጭ ተረት። ተረት ተረት የላም በረት አላቸው ልጆች። በአንድ ገጠር ውስጥ የሚኖር አንድ ድሃ ገበሬ ነበር። ከእለታት አንድ ቀን ማሳው ላይ ያ ገበሬ እያረሰ እያለ በድንገት ከአንድ ጠንካራ ነገር ጋር ተጋጨ። በድንገት ቆም አድርጎ የሚያርሰውን ቆም አድርጎ በድንገት ያንን ነገር ያቆመውን ነገር ሲመለከት ከብረት የተሰራ ማሰሮ ነበር። ይህ ምን አይነት የብረት ማሰሮ ነው? በጣም ጠቃሚ ነገር ቢሆን ነው እዚህ ጋር የተቀመጠው አለና ያንን ያስቀምጥና ሌላ ተጨማሪ ማሰሮ ካገኘው ይልና በጥልቀት መቆፈር ይጀምራል። ምንም ሊያገኝ አልቻለም። ብዙ ከቆፈረ በኋላ ደከመውና ማረፍ ፈለገ። ማሰሮውን አስቀመጠና ማሰሮ ላይ አካፋውን አስቀመጠና በአንድ ዛፍ ስር ደገፍ ብሎ እንቅልፉ መጣበትና ደገፍ ብሎ ተኛ። ከዛን ወዲያ ተነሳና ወደዛ ወደ ማሰሮን ወደ አስቀመጠበት አካባቢ ሄደ። ማሰሮውን ሲያይ በጣም ተገረመ። ማሰሮ ውስጥ ያስቀመጠው በድንገት ግን የተመለከተው ነገር ግራ ገባው። ማሰሮ ውስጥ ያስቀመጠው አንድ አካፋ ብቻ ነበር፣ ግን በድንገት 100 ሆኖ አገኘው። አንድ አካፋ አስቀምጬ 100 እንዴት ሊሆን ቻለ? ይህ ማሰሮ አስማተኛ መሆን አለበት። እስቲ ቆይ ለማረጋገጥ ግን ምን ማድረግ አለብኝ? ቆይ ይህንን ማንጎ ውስጡ ባስቀምጠው ከበዛ አንድ ነገር ማድረግ ይቻላል። ስለዚህ ውስጡ ይህን ማንጎ ላስቀምጠው እና ሊየውም የሆነውን ነገር አለና ማንጎን አወጣና እንስራ ውስጥ ጨመረው እና ማሰሮ ውስጥ አወጣና ማንጎውን ጨመረው። ተመለሰና እንደለመደው ዛፍ ስር ገደም አለ። ትንሽ ቆይቶ ሲመለስ ማሰሮ ውስጥ የጨመረው አንድ ማንጎ ብዙ ሆኖለት አገኘ። እውነትም ይሄ ማሰሮ አስማተኛ መሆን አለበት። እቤቴ ወስጄ ማሰሮውን ምን እንደሚያመጣ በደንብ ማየት አለብኝ አለና ወደ ቤቱ ተሸክሞት ይዞ ሄደ። በስነ ስርዓት ጥሩ ቦታም አስቀመጠው። ከዛም እቤቱ ካስቀመጠው በኋላ ያ ብዙ የሆነለትን ማንጎ ወደ ገበያ ሊሸጥ ይዞ ሄደ። ያንን ማንጎ በሸጠበት ገንዘብ የተለያዩ ለራሱ የሚሆኑትን ነገሮች፣ ፍራፍሬ፣ ጥራጥሬ ነገሮችን ገዝቶ ተመለሰ ወደ ቤቱ። የገዛቸውን ፍራፍሬና ጥራጥሬ አንድ በአንድ እያደረገ ማሰሮ ውስጥ መጨመር ጀመረ። ከዛም ብዙ እየሆኑለት እየተባዙለት እየበዙለት መምጣት ጀመሩ። በአመት ውስጥ ከዚህ ቀደም አግኝቶት የማያውቀውን ብዙ እህሎችን ማግኘት ጀመረ። ገበሬውም በፍጥነት ተደሰተና በፍጥነት ባለቤቱም ጠራት። ለሚስቱም ከመጀመሪያው አንስቶ እንዴት እስካሁን ድረስ ላለውን ነገር በዝርዝር ለሚስቱ መንገር ጀመረ። ይሄ ሀብታም እንድንሆን ከፈጣሪ የተላከልን ስጦታ ነው። ስለዚህ ጥሩ ቦታ ማስቀመጥ አለብን አለችው። ገበሬውም በሀሳቧ ተስማማ። ገበሬው ከዛን ጊዜ ጀምሮ በአመት ውስጥ የተለያዩ ልብሶችን፣ ፍራፍሬዎችን እየጨመረ ውስጡ እየጨመረ እየተባዙለት ሀብታም ሆነ። ማሰሮውንም ቁም ሳጥን ውስጥ በደንብ አርጎ ቆለፈበት። ጎረቤቶቹም እንዴት ሀብታም ሊሆን ቻለ ብለው መመራመር ጀመሩ። አንድ ጎረቤቱም ቀስ ብሎ ተደብቆ በመስኮት በኩል ይመለከተው ጀመር። ወደ ንጉሳቸውም የቀረበና ለንጉሱም ገበሬው ምን እንደሚያደርግ እንስራውን እየጨመረ የተለያዩ ነገሮችን እየጨመረ ሀብታም እንደሚሆንና እንደሚያበዛለትም ለንጉሱ በዝርዝር ተናገረ። አስማተኛው ማሰሮ ንጉሱ ጋር ነው መሆን ያለበት። ገበሬው ራሱ ጋር ማስቀመጡ ትክክል አይደለም።
ማን ነው ከናንተ መካከል ጀግና የሆነ ማሰሮን ባስቸኳይ ነገ ይዞ የሚመጣ? ብሎም ንጉሱ ወታደሮቹንና ባለሟሎቹን በፍጥነት ማሰራውን ይዘውለት እንዲመጡ አዘዛቸው። ወታደሮቹም በታዘዙት መሰረት ወደ ገበሬው ቤት ገቡ። ቤቱን በደንብ መፈተሽ ጀመሩ። ማሰራውንም ካስቀመጠበት አገኙት። ወስደውም ለንጉሱ አስረከቡት። እስኪ እናየዋለን ይህ አስማተኛ ማሰሮ ምን እንደሚሰራ። እስቲ ውስጡ ምን እንደሚመስል በደንብ ልመልከተው ብሎ ንጉሱ ጎንበስ ሳለና እንስራውን ሲመለከተው ሚዛኑን መጠበቅ አቃተው። ማሰሮ ውስጥ ጥልቅ ብሎ ገባ። ከዛም ማሰሮ ውስጥ 100 እሱን የሚመሳሰሉ ንጉሶች ወጡ። እርስ በርስም መጣላት ሆነ። እርስ በርስም ተገዳደሉና ሞቱ። ይህ ዜና ገበሬውና ሚስቱ ሰሙ። ማሰሮ ተመልሶ እኛ ጋር ሊመጣ ነው? ንጉሱ በጣም ሞኝ ነው። ማሰሮውን እንዴት መጠቀም እንዳለበት አላወቀም። እኔ ግን ማሰሮውን በጥንቃቄ አስቀምጬ ለትውልድ አስተላልፈዋለሁ ብሎ ማሰሮውን በጥንቃቄ መጠቀም ጀመረ። ከዛን ጊዜ ጀምሮ ገበሬውና ባለቤቱ በስነ ስርዓት ለትውልድ አስተላለፉት። ተረቴ መልሶ አፌን በዳቦ አብሱ። ከዚህ ተረት የምንማረው ልጆች ያለንን የራሳችንን እቃ በአግባቡ መጠቀም አለብን። የሰውን መመኘት የለብንም። ጥሩ ነገር ራሱ ቢኖረን አጠቃቀሙን ካላወቅን ራሳችንን መልሶ ሊጎዳን ይችላል። ስለዚህ ከዚህ ተረት ይህንን ነው የምንማረው ልጆች። የሚቀጥለው ሳምንት ሌላ ተረት ይዤላችሁ ቀርባለሁ። ቻው።